ጤና ስጥልን የአማራ ብዙሀን መገናኛ ድርጅት ማህበራዊ ድረገጽ ተከታታዮቻችን የእለቱን ዋና ዋና ዜናዎች ይዘን ቀርበናል አብራችሁን ቆዩ ኢትዮጵያ የተማሩ ዜጎቿን በውጭ ሀገር የስራ ስምሪት በመላክ ተጠቃሚ አለመሆኗ ተገለጸ መንግስት ለዚህ ያስቀመጠው ግልጽ አሰራር ለመኖሩም ታውቋል ከኢትዮጵያ ህዝብ ተመጣጣኝ ቁጥር ያላት ፊሊፒንስ 11 ሚሊዮን ገደማ ዜጎቿን በውጭ ሀገር ስራ በማሰማራት እድሉን እየተጠቀመችበት ነው ፊሊፒንስ በአሜሪካ ብቻ ከሚገኙ ዜጎቿ በየአመቱ 10 ቢሊዮን የአሜሪካ ዶላር ታስገባለች ኩባ ደግሞ ወደ ውጭ ከምትልካቸው የጤና ባለሙያቿ ብቻ 11 ቢሊዮን የአሜሪካ ዶላር በየአመቱ የውጭ ምንዛሬ ታስገባለች የአማራ ብዙሃን መገናኛ ድርጅት እንደዘገበው የአማራ ክልል ጠቅላይ ፍርድ ቤት አቃቤግ በአቶ በረከትና በአቶ ታደሰ ካሳ ላይ ያቀረባቸውን የቃል ምስክሮች ማዳመጥ ጀመረ ፍርድ ቤቱ ግንቦት አምስት ቀን 2011 ዓ ምት በኋላው ችሎት አቃቤግ ህግ በአቶ በረከት ስሞንና በአቶ ታደሰ ካሳ ላይ አሉኝ የቃል ምስክሮች ከግንቦት 21 ጀምሮ እንዲያሰማ ቀጠሮ መስጠቱ ይታወሳል የአማራ ብዙሀን መገናኛ ድርጅት እንደዘገበው ሱዳናውያን ወታደራዊ ኃይሉ ስልጣኑን ለሲቪል ዜጎች ያሸጋግር ሲሉ ለሁለት ቅናት የሚቆይ ሀገር አቀፍ ተቃውሞ በዛሬ ሁለት ጀምረዋል የተቃውሞ ሰልፉ መጀመሩን ተከትሎም በዛሬ ሁለት በካርቱም አውሮፕላን ማረፊያ ጣቢያ በረራዎች መስተጓጎላቸው ተገልጿል የተቃውሞ መሪዎች ለሁለት ቅናት የሚካሄደው የዚህ ሰልፍ ዋና አለማ የሱዳን ህዝብ ለውጥ የሚፈልግና በወታደራዊ ስርዓት መመራት የማይፈልግ መሆኑን ለዓለም ህዝብ ማሳወቅ ነው ብለዋል ቢቢሲ የመረጃ ምንጫችን ነው የናይጄሪያው ፕሬዚዳንት መሐመዱ ቡሀሪ ቃለ መሐላቸውን ፈጽመዋል በሁለተኛው የስልጣን ጊዜያቸው የተዳከመው መጣንያት ሀብት እንዲያንሰራራ ማድረግ የሚዛመተውን ውስና ማስቆምና የሀገሪቱን ጸጥታ ማስፈን አሁንም የሚጠበቅባቸው የቤት ስራ ነው ቢቢሲ እንደዘግበው አሜሪካ በጸረ ሽብር ተባብሮ አይሰሩም ካለቻቸው ሀገራት ስም ዝርዝር ተርታ ኤርትራን አስወጣች የኤርትራ ማስታወቂያ ሚኒስተሩ የማነ ገብረ መስቀል ፍረጃውን የተሳሳተ ቢሉም ሰረዛውን ከምንም ይሻላል ብለውታል እስካሁን ድረስ ኢራን ሰሜን ኮሪያ ሶሪያ እና ቬንዙዌላ ሽብርን በመከላከል ከአሜሪካ ጋር በትብር ከማይሰሩ ሀገራት መካከል ይገኛሉ አፍሪካ ኒውስ እና ቢቢሲ የመረጃ ምንጮቻችን ናቸው በኦማን ባህረ ሰላጤ የነዳጅ ጫኝ መርከቦች ላይ ጉዳት የደረሰባቸው ኢራን ውሃ ውስጥ በቀበረችው ፈንጂ ነው ስትል አሜሪካ ሆነጀለች የአሜሪካ ደህንነት አማካሪ ጆን ቦልተን በዚህ ወር መጀመሪያ አካባቢ በኦማን ባህረ ሰላጤ ጉዳት ስላስተናገዱት ዳጫይ መርከቦች ኢራንን ተወቃሽ አድርጓል ወንጀላውን የሚደግፍ ተጨባጭ ማስረጃ ግን ማቅረብ ተስኗቸዋል ኢራን ወቀሳውን አስቂኝ ብለዋለች ቢቢሲ የመረጃ ምንጫችን ነው በማዕከላዊ ቻይና የድንጋይ ከሰል ማውጫ ስፍራ አደጋ ደርሶ የአመስ ሰዎች ህይወት አለፈ ቀዳሚ ማጣራት ውጤቱ እንደሚያሳየው ጋዝ ሾልኮ በመውጣቱ ሰራተኞች መታፈን አጋጥሟቸዋል ተብሏል የስፔኑ ሪያል ማድሪድ እግር ኳስ ክለብ ከፍተኛ ዋጋ በማውጣት ቀዳሚን ስፍራ ይዟል እንደ ንግድ ድርጅት ክለቡ የተመነለት ዋጋ 35 ቢሊዮን የአሜሪካ ዶላር ሆኗል የእንግሊዙ ማንቸስተር ዩናይትድ እና የጀርመኑ ባየር ሙኒክ ሪያል ማድሪድ ዋጋቸው ብዙም ሳይርቅ ሁለተኛ ና ሶስተኛ ደረጃ ይዘዋል ይሮኒስ እንደዘገበው የቀድሞ የኦስትሪያ መርሃዊ መንግስት ሰባስቲያን ክሩዝ ወደ ስራቸው እንደሚመለሱ ቃል ገብተዋል በስልጣን ላይ ለመቆየት የሚያበቃቸውን ይሁንታ አለማግኝታቸውን ተከትሎ በዚህ ሳምንት ሊለቁ ችሏል የሮኒውስ የመረጃ ምንጫችን ነው የዕለቱን ዋና ዋና ዜናዎች አጠናቅናል ዜናዎቹን ያቀረብኩላችሁ እኔ ኪሩቤል ተሾመነኝ ጤና ይስጥልን